አንድ ሴት ነፍሰ ጡር መሆን አለመሆኗን እንዴት በቤት ውስጥ ማረጋገጥ ትችላለች የሚለውን ነው የማሳያችሁ። ስለዚህ የመጀመሪያ ስራችሁ የሚሆነው ኤችሲጂ ዩሪን ስትሪፕ ቴስት የሚባለውን ካቅረባችሁ ከሚገኘው ፋርማሲ ቤት ትገዛላችሁ ማለት ነው። ማንኛውንም እንትን ነፍሰ ጡር ነኝ አይደለችም የምትል ሰው ሄዳ ከአቅራቢያ ካለ ፋርማሲ ቤት መግዛት ትችላለች። ፕሪግናንሲ ቴስት መቼ ነው ወይም ነፍሰ ጡር መሆን አለመሆናችን የምናረጋግጠው መቼ ነው የሚለውን ለማወቅ ምንጊዜም አንድ ሴት የወር አበባ መቆም አለበት ማለት ነው። የወር አበባ ከቆመ በኋላ ነው ቼክ ማድረግ አለባት። ብዙ ጊዜ ደግሞ ጠዋት ላይ ነው ሽንቱም እንዲሰራ የሚፈለገው ማለት ነው። ምክንያቱም ጠዋት ላይ ሲሆን ብዙ የሆነ ኤችሲጂ ሆርሞን ስለሚኖር በቀላሉ መሳሪያው ማግኘት ይችላል ማለት ነው። እንደዚሁም የመጀመሪያ ሽንት አችሁ በቀን ውስጥ የምትሸኑት መጀመሪያ ላይ ከመኝታ እንደተነሳችሁ የምትሸኑት ሽንት ቢሆን ይመከራል ማለት ነው። ከዛ በኋላ ሽንት በንጹህ እና በደረቀ እቃ ታመጣላችሁ ማለት ነው። ቅድም ያልኳችሁን የኤችሲጂ መሳሪያውን ደግሞ ከፋርማሲ ቤት ትገዟታላችሁ ማለት ነው። ዜን ኤችሲጂ ፕሪግናንሲ ቴስት ስትሪፕ ትላለች። ያው እዚህ ጋር ቤት በኩል እንደምትቀዱት ዳይሬክሽን አለችን ስትቀዷት እቺ ስትሪፖች ይወጣሉ ማለት ነው። ስለዚህ እነዚህ ስትሪፖችን ቅድም አመጣችሁት ሽንት ላይ እዚህ ማክሲመም የሚል ሰማያዊ ቀለም አለ። አንዳንዱ ጥቁር ሊሆን ይችላል፣ አረንጓዴ ሊሆን ይችላል። ስለዚህ እዚህ ሰማያዊ ቀለም ድረስ ትነክሩታላችሁ ማለት ነው። ለ15 ሰከንድ ታቆዩታላችሁ። ከዛ በኋላ ታወጡና ታስቀምጡታላችሁ ማለት ነው። ስታስቀምጡት ሽንቱ ወደዚህ ወደ መመርመሪያ ቦታው ይሄዳል። ይህ ውጤት የምናውቅበት ቦታ ነው ማለት ነው። ስለዚህ ወደዛ ይሄዳል ማለት ነው። ለምሳሌ እዚህ ጋር ማሳየት እንደተሞከረው ይህ ሽንታችሁ ነው። ስለዚህ ሽንታችሁ እዚህ ማክሲመም የምትለዋለ እዚህ ሰማያዊ ቀለም ድረስ እንሞክረዋለን ማለት ነው። ያሁን የሁለት ሰው ነው ለእናንተ ለማሳየት ብለን ያደረግ ነው። ይህንኛው ነፍሰ ጡር ያልሆነች ነው፣ ይህንኛው ነፍሰ ጡር የሆነች ነው። ከዛ በኋላ ከ15 ሰከንድ በኋላ ከሽንቱ ላይ እናወጣውና እስከ 5 ደቂቃ ልንጠብቀው እንችላለን። ይህንን ራሱ ይነግራችኋል ለምትገዙበት ፋርማሲ ቤት። እስከ 5 ደቂቃ ሊቆይ ይችላል፣ እስከ 10 ደቂቃ ሊቆይ ይችላል ውጤቱ የሚታወቅበት ማለት ነው። ስለዚህ ከነከርን በኋላ ስናቆየው ደቂቃው ሲደርስ ምን ይሆናል? ወደ ላይ እየሄደ በዚህ ወደ መመርመሪያ እንትኑ ሽንቱ ሲሄድ ይታያችኋል ማለት ነው። ከዛ በኋላ አንድ መስመር ብቻ ካወጣ ይሄ ኔጌቲቭ ነው ማለት ነው። እታች እንደምታዩት ሁለት መስመር ካወጣ ይህንኛው ምንድን ነው ማለት ነው? ነፍሰ ጡር ናት የሚለውን ያሳየናል ማለት ነው። ስለዚህ ለበለጠ ለማረጋገጥ ደግሞ ምክንያቱም ምን ጊዜም ለምሳሌ እዚህ ጋር ነፍሰ ጡር አይደለችም ብሎን አንዳንዴ ነፍሰ ጡር ልትሆን ትችላለች። ብዙ አማውንት ከሌለው በዚህ ዲቴክት በዚህ በመመርመሪያ መሳሪያችን ላይገኝ ይችላል ማለት ነው። ስለዚህ የዛን ጊዜ ወደ ሆስፒታል በመሄድ ከባለሙያዎች ጋር ማማከር ይኖርባችኋል ማለት ነው። አሁንም እዚህ ጋር እንደምታዩት ነፍሰ ጡር ከሆናችሁም አቅራቢያችሁ ወደሚገኝ ጤና ጣቢያ ሄዳችሁ ክትትል ማድረግ ይኖርባችኋል ማለት ነው። ይህን ስትሰሩ ምንም አይነት መስመር ካላገኛችሁ ይሄ መስመር ምንም አይነት መስመር ካላሰመረ ኤክስ ያደረገ ወይም ኤክስፓየር ዴቱ የደረሰ ሊሆን ይችላል ወይም የሰራችሁት መንገድ ትክክል አይደለም ማለት ነው። የአይነት ከሆነ ምንም ውጤቱ ተቀባይነት አይኖረውም። የግድ አንድ መስመር መውጣት አለበት አትሊስት ማለት ነው። ቢያንስ አንድ መስመር ማውጣት አለበት። በላይ በኩል ገባ ብሎ የተወሰነ ይገባ ብላ መውጣት አለበት። ከሱ በታች አንድ ዝቅ አካባቢ ድረስ ከወጣ ደግሞ እዚህ እንደምታዩት ፖዘቲቭ ናት ወይም ነፍሰ ጡር ናት የሚለውን እናረጋግጣለን። ይህ ስትሪፕ ቴስት ይባላል ማለት ነው። በተለይ ውጭ ሀገር የምትኖሩ ሰዎች ደግሞ ካሴት ሜተር ልናገኝ እንችላለን። ይህ ደግሞ ሌላ ከለር ነው። አሁንም ስትሪፕ ቴስት ቅድም ሰማያዊ ነበር፣ ይሄኛው ደግሞ ፐርፕል ከለር አይነት ከለር አለው ማለት ነው። በዚህ ከለርም ሊሆን ይችላል፣ አረንጓዴ ከለርም ሊሆን ይችላል። አሁን እዚህ ላይ እንደምታዩት ይህንኛው ነፍሰ ጡር ያልሆነ ሴት ሲሆን ይህንኛው ደግሞ ነፍሰ ጡር የሆነች ሁለት መስመር አስምረዋል ማለት ነው። ሽንትም የምንነክር እዚህ ጋር ተሰመረልን ድረስ ነው ማለት ነው። እሱን ለማሳየት ነው። ውጭ ሀገር የምትኖሩ ሰዎች እና እንደዚህ ትልቅ ፋርማሲ ቤት የምትኖሩ ደግሞ በካሴት መልክ ይሸጣል። የቅድሟ ስትሪፕ ነው የምትባል፣ ይችኛዋ ደግሞ ካሴት መልክ ናት ማለት ነው። ስለዚህ የካሴት መልኳ እንደ ቅድሟ እንደ ስትሪፖ ጣፍጣፋ
ሆና በቀላሉ የምትሰበር ሳይሆን እችኛዋ ከጎማ የተሰራ ሽፋን አላት ማለት ነው። እችኛዋ ከተገኘች የበለጠ ለአጠቃቀም ቀላል ናት ማለት ነው። ስለዚህ እችንም ትገዙት አላችሁ አቅራቢያችሁ ከሚገኝ መድኃኒት ቤት። ከዛ በምትከፍቱበት ጊዜ እዚች መክፈቻዋን ስትቀዷት እነዚህ ሁለት ነገሮችን ታገኛላችሁ። የመጀመሪያው ካሴቷ ሲሆን ሁለተኛው እቺ ጠብ የሽንት ጠብታ የምናረግባት ድሮፐር ነው የምንላት፣ እሷ አለች ማለት ነው። ከዛ በኋላ የምናረገው ምንድን ነው? እንደ ቅድሙ ሽንት ያስፈልገናል። ስለዚህ ሽንት በንጹህ እቃ እንወስዳለን ማለት ነው። ከዛ በኋላ ምንድን ነው የምናረግ? እዚህ ካሴቷ ላይ ቅድሙ ቦታ ላይ እንደምታዩት እዚህ ጋር ኤስ የሚል ጽሑፍ አላት። ኤስ ማለት ናሙናውን እዚህ ጋር አድርጉ ያመጣችሁትን ሽንት ነው። ስለዚህ በዚች በድሮፐሯ ከሽንቱ ትወስዱና ሶስት ጠብታ እዚች ጋር እናደርጋለን ማለት ነው። ከዛ በኋላ ሽንቱ ወደዚህ ይገባል ማለት ነው። እዚሁ ላይ እንደምታዩት ሶስት ጠብታ ሶስት ድሮፕስ ኦፍ ዩሪን ይላል። ስለዚህ ሶስት ጠብታ ሽንት እዚህ ጋር እናደርጋለን ማለት ነው። ከዛ በኋላ ሽንቱ ወደዚህ ሄድና ወደ መመርመሪያ ቦታው ወይም ውጤት ወደምናውቅበት ቦታ ላይ ይገባል ማለት ነው። እዚህ ውጤት ላይ ሁለት ጽሁፎች አሉ፣ ሲ እና ቲ የሚሉ። ቲ ማለት ቴስት ነው፣ ፖዘቲቭ ነው ኔጌቲቭ ነው የሚለን ነው። ሲ ማለት ኮንትሮል ይባላል። ይህንኛው ትክክለኛ ፕሮሲጀር ነው የተጠቀምን፣ ኤክስፓየር ዴት ያልደረሰ ነው ወይ የካሴቱ የሚለውን ይህ መውጣት አለበት። ቅድም ስትሪፑ ላይ እንደነገርኳችሁ አንድ መስመር መውጣት አለበት ምንጊዜ የሚያልኩት ነው ማለት ነው። ከዛ በኋላ እናያለን ማለት ነው። ሲናት ያሉ ከዛ በኋላ ሲም እቲም ላይ ካሰመረ ሁለት መስመር ካሰመረ እንደ ቅድሙ ምን እንለዋለን? ፖዘቲቭ እንለዋለን። ሲ ላይ አስምሮ ቲ ላይ ካላሰመረ፣ ቲ ላይም እዚህ ጋ አሁን እንደምታዩት አስምሯል፣ ፍዝዝ ያለ ነው። አንዳንዴ ፍዝዝ ያለ ሊሆን ይችላል እንደ እይታችን፣ አንዳንዴ ደማቅ ሊሆን ይችላል። ምክንያቱም የሚኖረው ሽንታችን ላይ የሚኖረው የኤችሲጂ መጠን ሊለያይ ይችላል ማለት ነው። ስለዚህ እንዲህ ፍዝዝ ያለም ሊወጣ ይችላል፣ ግን ከደቂቃው መብለጥ የለበትም። ለምሳሌ 5 ደቂቃ ጠብቁ የሚል ከሆነ የዚህ ፋብሪካ ከአምስት ደቂቃ በኋላ ማንበብ የለብንም። ከአምስት ደቂቃ በኋላ ካነበብ ነው የተሳሳተ ውጤት ይሰጠናል ማለት ነው። ስለዚህ እነዚህ ሁለቶች ፖዘቲቭ ናቸው ማለት ነው። ሲ ላይ መስመር አለ፣ ቲ ላይ ምንም አይነት መስመር ካላገኘን ይሄ ኔጌቲቭ ነው ማለት ነው። ኔጌቲቭ ነው ወይም ለጊዜው ነፍሰ ጡር አይደለችም ነው በእኛ በመረመር ነው መሰረት። ሁለተኛው ኢንቫሊድ ወይም ይህ እንደገና ሌላ የምንሰራው ነው፣ እንደገና ነው በሌላ በአዲስ እቃ ነው የምንሰራ ማለት ነው። በአዲስ መሳሪያ ነው የምንሰራ። ይህ የሚሆነው ምንም አይነት ሲ ላይ ምንም አይነት መስመር ከሌለ ምንጊዜም ይህ ቴስት በትክክል እየሰራ አይደለም፣ መጣል ነው ያለበት ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት ቲ ላይ ወጥቷል። ቲ ላይ ይውጣም አይውጣም የግድ ሲ ላይ መጀመሪያ መውጣት አለበት ማለት ነው። ስለዚህ ሲ ላይ መኖር አለበት። ምንም ካልወጣም ሽንት አድርጋችሁበት ቴስቱ ኢንቫሊድ ነው ወይም ጥቅም ላይ መዋል የለበትም ማለት ነው። እንደገና ሌላ እንሰራለን። ምክንያቱም ኤክስፓየር ዴት አድርጎ ሊሆን ይችላል ወይም ፕሮሲጀር ተሰስተ ሊሆን ይችላል። በዛ ምክንያት ይህ ሊመጣ ይችላል ማለት ነው። ከዛ በኋላ እንደምታዩት ከሽንቱ ሶስት ድሮፕ እዛች ኤስ የምትለዋ ላይ እሷ ላይ እናስገባለን ማለት ነው። ከዛ ከአምስት ደቂቃ አካባቢ እንጠብቀዋለን ማለት ነው። ዚህን ሲም ቲም ላይ ከወጣ ይሄ ፖዘቲቭ ይባላል። ስለዚህ ይቺ ሴትዮ ነፍሰ ጡር ናት ማለት ነው። ሲ ላይ ብቻ ከወጣ ደግሞ ኔጌቲቭ ነው ማለት ነው። ስለዚህ ኔጌቲቭ መሆን ደግሞ ሁልጊዜ ነፍሰ ጡር አይደለችም ማለት አይደለም። ስለዚህ በጣም ተጠራጠር ጠዋት ላይ ምንም ሽንት ከመሽናታችን በፊት ያለውን ሽንት እሱን መስራት ይኖርብናል። ምክንያቱም እዛ ላይ ብዙ ኤችሲጂ አማውንት ሊኖር ይችላል ወይም ኮንሰንትሬሽኑ ሊጨምር ይችላል ተብሎ ስለሚታሰብ እሱ ላይ መስራት ይኖርብናል ማለት ነው። ስለዚህ ለዛሬ ለነበረን ቆይታ አመሰግናለሁ ማለት ነው። ነፍሰ ጡር ከሆናችሁም እንኳን ደስ አላችሁ፣ ነፍሰ ጡር ባትሆኑ ያው እርግዝና እግዚአብሔር ሲፈቅድ ነው ይመጣል ማለት ነው። ስለተከታተላችሁኝ አመሰግናለሁ።